سلام نادينا لولاتشوم ليج بي شانال ميت سبو تشوني يالكوزاريوم program جمرالو بتلي بزاري program لي عندو من اللي جيونا ميا فكرش كونا لا سايجيش يمشلو تملك توشنا لان كزام بالفا عندان سنام رايو هنا سبو تشنا نانا سالن كفكر كنين يونتكار عندو من اللي جيونا ميا فكرش كونا اسكت دار كانشي كابرو مكتلي مفلق عينات سو كونا يميا سايجيشن سنام رايو هنا ملك توشنا لان ندمتتك امبواتشو تسوار قالو بنقراتش اللي مانن يوم سو يفكر جنينات وسمك باتي فلقال ما نن يوم سو ملكا من يفكر جنينات دي نورو يفلقال عبروت ما سلفه سو عبروت لي سلفي ميتشل سو بدستاوم بكفون جزي عبروت لي سلفي ميتشل سو عبروت كجنو مقومي ميتشل سو بيت سو عبروت لي مسرتي ميتشل سو دي نورو يفلقال شجرو فلاغوت لي عدلم شجرو عبروت يلا شوت سو ان زانتو نيتا وشن عبروت لي عمول لي تلالوي عبروت كنا نتكلم دفيت بيت سو مسرتي ميتشل انت ونيتا وستنو يالو بعد كل كنان تجار بكفهم بترون كذا براشو مقومي مثل سوونا وعي يميلوا ما ملص ما شالوا مثل هذه ياك إيه كوندو تليك سيدوتشين بكفتني درجة أساس سواشوا لي أساس سواشوا ميجابال مكنياتهم كذا في تكسن وال بزوم مكنياتو شالوا سيدوتشين دزانة توني تاوش إن لي أساس سواشوا ميارك أشوا بزوم مكنياتو شالوا تكسن أشوا لدمينا يتنال ما هو رسابون يتنال كنورمالي كسم يتكاب تكنان يم يتنال بزوج سيدوتش باند فكر جنين نتليك تقدو بحالا كتاع جنين نتلي لما جمر سيفلجو أمنا تيات ألو عند زانة توني تاوش دمو ده في تيوت أشوا لي أبلش باتشوا تلا بزوج أنت مكنياتو جن مان ساتن تلا سلزي كذي كاب تكنان يه برقت أجنات رقت أجنا هونش من كسر كسنت چی که سوار ابرش از که زلکی تا ونیتا مگه تر تیچالش وی سه چی میلند یا که کزی ویدیو ملاش تو تگینیالش مالات نو متاسف چون اسبوچ بهت منا به مسمات نان تا اون خلا چو بتوانی تا کار به ما گناهیت یا فکر گرینیو نان تا چو بالا بتوانی تا نانی اون ما نسه چون اسبوچ به ما گناهیت اتلاست موتو با موتور گذاشتن یا با تونم کسات آنها پرسنت برای خونی تا وشیار گذاشتن یاند تونو یه میگذار چون ویدیو نجیم تا اوت مالات نو دم مت تکمو باچو تصفار کلو كتتاور فيديو كمقباتي بفيت لچانا لديسيونا جسوت ني دكتور داني بالالو يسنامرو نا يسراتو تاكسبرت ني كتينا غار كسنامرو غا بفكرو تسبت غاروش لمي نسو تياكيوش ملاشوش انتك عمي مرجاوش متاقنو بتچانا لو چالالو سبسكرايب بماريك كغون نيالچون يدون ملك تاندي بمچانا زي تيوب چانا البيت سبب مهون بزون دي تتاكمو بزاكا تامي يبرتا تاچوالو كتتاور زاري فيديو غبالو مالتنو من شايلي انت تناغر كوز بوان نيني نتاسانستان من نياواتالي بفكر جنيني نتوست ابراجو تيالو ወንድልጅ ከናንተ ጋር እስከዘለቀኝ ታምሂድ አይነት ነው ወይ ወይስ ደሙ እድሚያችሁን አባክኖ ወይም ደሙ ግዚያችሁን አባክኖ ጥሎች የሚሄድ አይነት ወንድ ነው ይሄን ከዚህ ቪዲዮ አንስታችሁት መመለስ መጥቻችሁ ጥያቄ ሆናል ማለት ነው የመጀመሪያው በተለይ ሴቶች አሁን ባላችሁ ፍቅር ግንኙነት ውስጥ ይሄን ጥያቄ እንድትመልሱልኝ ይፈልጋለሁ አሁን ባላችሁት ፍቅር ግንኙነት ውስጥ አንድ ሰው መጥቶ አሁን ካላችሁ ግለሰብ ካለው ሰው ጋር አንድ ሰው መጥቶ ለብቻችሁ ነጥሯችሁ አሁን ካላችሁ ጋር ካለው ሰው ጋር ባልሽ መሆን የሚችል ሰው ነው ወይ ሰውዬ ካንቺ ካስ ከመጨረሻው ዘልቁ በትዳር ውስጥ አብሮሽ ትዳር ሊመሰረት የሚችል አይነት ሰው ነው ወይ አብሮሽ ከዘለቀታ ሊል የሚችል ሰው ነው ከዚህ ሰውዬ ጋር ትዳር መሰረታለሁ ብለሽ ታስባለሽ ወይ ተብለሽ ተጠየቂ በኩራት 100 በመቶ እርግጠኛ ሆነሽ አሁን ሚል መልስ መመለስ ካልቻልሽ አሁን ላይ እጅግ በጣም ጥንቃቄ ማድረግ አለበት እንዴት ነው አንድ ሰው ከኔ ጋር እስከመጨረሻው ዘለቀታዊ ፍላጎት እንዳለው ማወቅ የምችለው ካልሽኝ ለምሳሌ በወራጅ ውስጥ በያንዳንዱ ነገሮች ውስጥ ካንቺ ጋር ወደፊት እቅድ እንዳለው እንደሚነግርሽ ጥንቃቄዎችን እንደሚነግርሽ ማወቅ መቻል አለብሽ ካንቺ ጋር በሚያወራበት ጊዜ ሜቢ በስልክ ሊያወራ ይችላል በአካል ስትገናኙ ስትሳጻፉ አንድም ቀን ካንቺ ጋር ስላለው ስለ ወደፊት ህይወት ማያወራ ከሆነ ለምሳሌ ምን አይነት ወሬዎች ካልሽኝ ለምሳሌ ወደፊት ካንቺ ጋር ሲመሰረት የት መኖር እንደሚፈልግ ስንት ልጆች ሊኖራችሁ እንደሚፈልግ የት መኖር እንደምትፈልጉ በምን አይነት ህይወት መኖር እንደዛ አይነት ሁኔታዎችን በጥቂት እንኳን ማንሳት ማይችል ከሆነ እንደዛ አይነት ሁኔታዎችን ካንቺ ጋር ወደፊት ስለሚኖረው እቅድ ካንቺ ጋር በወደፊት ህይወት ላይ እንደዚህ ማድረግ የምፈልጋቸው ነገሮች አሉ ብሎ አንድም ቀን አውርቶሽ ማያቅ አይነት ወንድ ከሆነ እዚህ ላይ በጣም ጥንቃቄዎችን ማድረግ መቻላለባችሁ ወንድ ልጅ በተለይ አንድ ሴት ልጅ ሲያፈቅራት ሲወዳት የልከልብና ከውነት ሲወዳት ወደፊት ከሷ ጋር ስለሚኖረው እቅድ ማውራት ይፈልጋል ይሄኛው የሚያደርግበት ዋንኛ ምክንያት ለሷ ሜንታል ኢንሹራንስ ለመፍጠር ነው ሜንታል ኢንሹራንስ ማለት ከዚህ በፊት ምን ብያቸዋለሁ ሴቶች በጣም በቀላሉ ከሚሸነፉበት ሁኔታዎች መካከል ሜንታል ኢንሹራንስ ምን ማለት እንደሆነ ወደ በኋላ በደንብ አብራራዋለሁ ስለዚህ እንደዛ አይነት ሁኔታዎችን መናገር ይፈልጋል እሷን ለማረጋጋትም ደግሞ እሷ ሴትል ዳውን ማድረግ እንድትችል ነው እንደዛ አይነት ሁኔታዎች የሚያደርገው አንድም ቀን ካንጂ ጋር ወደፊት ስላለው ህይወቱ አውርቶ ማያቅ ከሆነ ወደፊት ሊወራችሁ ስለሚገባው ትዳር ሁኔታ አንድ ቀን ማውርቶሽ ማያቅ ከሆነ
በዚህ ሰዓት ጥንቃቄ ማድረግ መቻል አለብሽ። በመታወሩበት በመተነጋገሩበት ሰዓት አንድም ቀን እንደዛን ተሳውቶ ላንስቶ ማያክ ከሆነ ይሄኛው በጣም ጥንቃቄ ማድረግ አለበት። ይሄ ሰውዬ ካንቺ ጋር እየቆያለው ለጊዜው ፍላጎቱ ነው። አንድ ሰው ካንቺ ጋር ለጊዜው ፍላጎቱ ከሆነ ደም ያለው በድምሽ ላይ የሚቀልደው። በድምሽ ላይ ቀልደ ማለት ደግሞ ምን አይነት ሁኔታዎች ሊፈጠሩ እንደሚችሉ መገመት ማወቅ አያስቸግርም። ስለዚህ በደንብ አጥብቃችሁ እንድትመለሱ የምፈልገው ነገር ይሄ ሰውዬ ከኔ ጋር እስከመጨረሻው የሚቀጥል አይነት ሰው ነው ወይ? ምን አይነት ያን መመለስ እንድችል የሚያሳየን ምልክቶች አሉ ወይ የሚሉት ሁኔታዎች በደንብ አጥንታችሁ መመለስ አለባችሁ። መጀመሪያው ጥያቄ መመለስ ያለበት ይሄ ነው። ከዛ ባለፈው ሁለተኛው ጥያቄ ደግሞ መመለስ ያለበት ምንድነው? ከዚህ በፊት ምን ብያለሁ? ወንድ አንድ ሴት ሲያፈቅር ወንድ ማን ሴት አንድ ወንድ ሲታፈቅር ከግለሰቡ ፍላጎት ውጭ የሆኑ ሁኔታዎችን እንድታረገውም ደግሞ እንዲያረግ አታስገድደውም፣ አያስገድዳትም። ለምን ካላችሁኝ ፍቅር በተቻቻለ የድርጊት ውጤቶች የሚያምን እንጂ በአንዱ ስሜት መጎዳት የሌላውን ውስጣዊ ፍላጎት የምናማለበት ሁኔታ አይደለም ብያቸዋለሁ። ፍቅር በሁለቱ ግለሰቦች ስሜት መቻቻል ውስጥ የሚገኝ ውጤት እንጂ የአንዱን ፍላጎት ወይም ደግሞ ስሜት በመጉዳት የአንዱን ፍላጎት ለማሟላት የምንጥርበት ሁኔታ አይደለም። አንቺን በማስገደድ ኢቨን አንዳንዴ እንደውም ምክንያቶችን እየነገርሽው ይህን እንደዚህ አይነት ነገር ማድረግ እንደዚህ ሁኔታዎች አሉ፣ እንደዚህ አይነት ሁኔታዎችን ማድረግ አልፈልግም በእነዚህ ምክንያት ብለሽ እየነገርሽው እሱ ለፍላጎቱ ተጨንቆም ያስገደደች ከሆነ እዛ ጋር ከባድና ትልቅ ጥያቄ ምልክት መቀመጥ መቻል አለበት። ሙሉ በሙሉ የሰውዬ አያፈቅርሽን ብለን መናገር እንድንችል የሚያስደፍረን ሁኔታዎች ነው ያሉት። ያለ ፍላጎትሽ እንደውም ይቀር ምክንያቶች እንደደረሽ አይደለም እንደዚህ አይነት ማላረግበት ምክንያት እንደዚህ ናቸው ብለሽ የተናገርሽው ይቀርና ከዛ ውጪ ሆኖ እንኳን አልፈልግም ብለሽ ተናግረሽ ምክንያቶችን ሳትነግሪው አልፈልግም ብለሽ እንኳን የሚያስገደደሽ ከሆነ እዛ ቦታ ላይ ጥያቄ ምልክት መደረግ አለበት። እዚህ ጋር ምንም እርግጠኛ የምትሆኝበት ምንም አይነት ሁኔታዎች ስለሌሉ ማለት ነው። ሌላው ቅድም ያወራሁት ለምሳሌ ስለ ሜንታል ኢንሹራንስ አንዳንድ ነገር ልበላችሁ። ሜንታል ኢንሹራንስ ማለት ለምሳሌ ሴቶች በቀላሉ የሚሸነፉበት ሜንታል ኢንሹራንስ ምንለው፣ ለምሳሌ በሆነ በሶሻል ሚዲያ ላይ ከአንድ ወንድ ጋር ትተዋወቃላችሁ። ከአንድ ወንድ ጋር ከተተዋወቃችሁ በኋላ አንድ ሳምንት ሁለት ሳምንት ትቆያላችሁ። አንድ ሳምንት ሁለት ሳምንት ከቆያችሁ በኋላ የሆነ ነገር ይጠይቃችኋል። ሜቢ በቀላሉ ብናወራቸው የራቁት ፎቶ ሊጠይቅሽ ይችላል። ማህን ነገሮች እናደርግ ሊልሽ ይችላል። እንደዛ ነው ሁኔታዎችን ሲጠይቅሽ እምቢ ስትዩ ምን ይልሻል? እኔ እኮ በተለይ ይሄኛው የአብዛኛው ወንዶች ሜንታል ኢንሹራንስ ምንድን ነው የሚሉት? እኔ እኮ ባልሽ ነኝ፣ እኔ እኮ ወደፊት ማገባሽ ባልሽ ነኝ። ሚስትና ባል ምንም በማከላቸው ሚስጥር የለም። የአንቺ ሰውነት የኔ ሰውነት ነው። ይሄ ሜንታል ኢንሹራንስ ነው። ሜንታል ኢንሹራንስ ማለት ሴቶችን ሴትል ዳውን አርገን ፍላጎታችን የምናሳካበት መንገድ ማለት ነው። ለምሳሌ ሌላኛው ላሳያችሁ። አንዳንዴ ለምሳሌ ወንዶች ምን ያደርጋሉ? ከእህቱ ጋር ወይም ደግሞ ከጓደኞቹ ጋር ያስተዋውቅሻል። ያ ለአንቺ ሜንታል ኢንሹራንስ ነው። ኦኬ ኦኬ ማለት ምን እንድት ያደርግሻል? ኦኬ ቤተሰቦቹ ለካ ያውቁኛል፣ ጓደኛው ያውቀኛል። ስለዚህ እንደዚህ አይነት ሁኔታዎች ከሆኑ ይህን ነገር ባረግለት ምንም ችግር የለውም የሚል አይነት ሁኔታዎች ላይ እንድትገባ ያደርግሻል። ቅድም ያወራሁት ለምሳሌ እኔ እኮ ባልሽ ነኝ፣ ወደፊት ማገባሽ ነኝ፣ እኔና አንቺ በመካከል ሚስጥር መኖር የለበትም ባልና ሚስት መካከል፣ እንደዛ ሁኔታዎችን ሲልሽ ኦኬ ሰውዬ ለካ ወደፊት ሊያገባኝ የሚችል ሰው ብለሽ ሜንታል ኢንሹራንስ ይፈጠራል አይምሮች ላይ። ስለዚህ እነዚያ ሁኔታዎች ላይ ጥንቃቄ ማድረግ አለባችሁ። ከሚነግሯችሁ ነገሮች ጀርባ ፍላጎታችሁ ምን እንደሆነ አጤንታችሁ ማወቅ መቻል አለባችሁ። ለምሳሌ እንዴት ነው አንድ ሰው በጣም አንዳንድ ወንዶች አሉ በተለይ ከሴት ጋር ሲቀርቡ ወሲባዊ ፍላጎታቸውን ብቻ ለማሟላት የሚቀርቡ ወንዶች አሉ። አብዛኛው እንደዚህ አይነት ወንዶች የሚጠቀሙት ቴክኒክ ይሄኛው ነው። ወይ ለእህቱ ሊያስተዋውቅ ይችላል፣ ወይ ለወንዱ ለጓደኞቹ ሊያስተዋውቅ ይችላል። ቅድም የጠቀስኳቸውን አንዳንድ ሁኔታዎች ሊነግርሽ ይችላል። አሁን ላይ ሁሉም እንደዚህ የሚያደርጉ ሰዎች ለዚህ ፍላጎት ነው ማለት አይደለም። እንደዚህ አይነት ሰዎች እንዴት ነው የምታውቋቸው? ሁልጊዜም ከእነሱ ጋር በምትሉበት ጊዜ በአካል ተገናኝታችሁ ሊሆን ይችላል፣ በቴክስት በምታወሩበት ሰዓት ሊሆን ይችላል። በምንም አይነት ሁኔታ ስትገናኙ እንደዚህ አይነት ሁኔታዎችን ሳያነሱ ከእናንተ ጋር ሁኔታዎች ማድረግ አይችሉም። ስለ ወሲባዊ ነገር ሳያነሱ አጠቃላይ ከወሲብ ጋር በተገናኘ አካላዊ የሆኑ ፍላጎቶችን ሳያንጸባርቁ ከእናንተ ጋር መዋል አይችሉም። ለምሳሌ ቻት እያደረጋችሁ እያወራችሁት ባላችሁበት ሌላ ጤና መወር እያወራችሁ ባላችሁበት እንደዚህ አይነት ሁኔታዎችን መሀል ላይ ያስገባሉ። ካለ እንደዚህ አይነት ሁኔታዎች መቀጠል አይችሉም። በመካከል ጤናማ የሆነ ከእንደዚህ አይነት ከወሲባዊ ነገር የጸዳ ነገር አንድም ቀን ከእናንተ ጋር ማውራት የማይችሉ ከሆነ ይሄኛው በግልጽ ምነግራችሁ ነገር ፍላጎታቸው ጊዜያዊ ፍላጎት ነው። አንድ ሰው ከአንቺ ጋር የሚወድሽና የሚያፈቅርሽ ከሆነ ባገኘሽ ቁጥር ከግንኙነት ጋር በተገናኘ ነገር ብቻ አያወራሽም። ባገኘሽ ቁጥር ስለ ግንኙነት ብቻ አነዘነስሽም። ከአንቺ ጋር ሌሎች ወሬዎችን ማውራት ይፈልጋል። ከአንቺ ጋር ስለ አወልሽ፣ ቀን ሙሉ እንዴት ነበርሽ፣ ወደፊት የሚኖራችሁ ትዳር ምን ይመስላል፣ ቤተሰብሽ እንዴት ናቸው፣ እንደዛ አይነት ሁኔታዎችን ይጠይቅሻል። ስለ አንቺ በደንብ ማወቅ ይፈልጋል።
ከወሲባዊ ነገሮች ጸዳ ሁኔታዎችን ማድረግና ማውራት ይፈልጋል። እንደዛ አይነት ሁኔታዎችን ማድረግ የማይችል ግለሰብ ከሆነ ግን እዛ ላይ ትልቅ ጥያቄ ምልክት ማስቀመጥ መቻል አለባችሁ። ካለበለዚያ እርሚያችሁን ግዚያችሁን ኢቨን ፍላጎታችሁንም ፍላጎታችሁንም ነው ያጣችኋላችሁ። ስለዚህ ጥንቃቄ ማድረግ አለበት። ሌላኛው በተለይ ቀደም ያወራሁት ነው ከና እናንተን የሚጎዳ ነገር እንድታረጉ ያስቀድዳችሁ። ለምሳሌ ብዙ ጥያቄዎች ተጠይቃለሁ። ለምሳሌ ቀደም እናልኩኝ አንዳንዴ አንድ ሰው እናንተን የሚወዳችሁና የሚያፈቅራችሁ ከሆነ እናንተ ማትፈልጉት ነገር እንድታረጉ ያስቀድዳችሁ። ለምን መሰላችሁ? ለምሳሌ አንድ ሲሆነ ነገር ጠይቃችሁ እናንተ ማትፈልጉት ነገር እናንተ ስለምትወዱት ያ ነገር ልታረጉለት ትችላላችሁ። እሱም ግን ስለሚወዳችሁ እናንተ ማትፈልጉት ነገር እንድታረጉ ያፈቅድላችሁ። ስለዚህ በእነዚህ አይነት መንገድ ነው ማሰብ መቻል ያለባችሁ። እናንተ ስለምትወዱት ያ ነገር ስታረጉ እሱ አይወዳችሁም ወይ? እሱም ደግሞ የሚወዳችሁ ከሆነ እናንተ ማትፈልጉት ነገር እንድታደርጉ ያስቀድዳችሁ። ምክንያቱም በሁለታችሁ መካከል ቀደም ያልኩት ይሄ ነው። ፍቅር በመስማማት ሲሆን በመግባባት ውስጥ በሚገኝ የድርጊት ውጤት የሚያምን እንጂ ያንደኛውን ፍላጎት በማስቀደር ሌላኛውን ፍላጎት ለማሟላት የሚጥር አይደለም ይያችኋል። ያ ምን ማለት ነው? ለምሳሌ እንበልና የሆነ ቦታ እንድትሄዱ አንቺ እሱ ፈልገ አንቺ ደግሞ አልፈልግሽም። ስለዚህ እሱ እንድትሄዱ ሲፈልግ አንቺ አልፈልግሽም። ያ ማለት ነው አንቺ ግን ስለምትወጂ እዛ ቦታ እንሂድ ልትይው ትችያለሽ። እሱ ደግሞ ግን ስለሚወድሽ አንቺ ምን ስላልፈልግሽ አንሂድ ብሎ ይተው አንሂድ ብሎ ፍላጎቱን ይተዋል። ያ ማለት በዛ ሰዓት በመሐከላችሁ በሚኖር መስማማት ድርጊቱ ላይ የራሳችሁን ሐሳብ ልታንጸባርቁ ትችላላችሁ። ስለዚህ አንደኛው ብቻ ግን ሌላኛው ፍላጎት አንደኛው ስለሚወደው ብቻ የሚያሟላ ከሆነ ያ ማለት የኛው በማከላቸው ያለው ድግግ ጥይት በመስማማት ሳይሆን አንደኛው ስለሚወደው አንደኛው ደግሞ ያኛው ስለሚወደው ፍላጎቱ ለማስቀደል እየጣረ ነው ማለት ነው። በእንደዛ አይነት ሁኔታ መሆን የለበትም። በአጠቃላይ እንደዚህ አይነት ጥንቃቄዎች ማድረግ መቻል አለባችሁ ማለት ነው። በዛሬው ቪዲዮ ላይ ጠቃሚ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። ሐሳብና ስህተታችሁን ኮሜንት ላይ ጻፉልኝ። ይሄን ቪዲዮ ሼር በማድረግ ሌሎችንም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ባስተማር ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።